ለምን መሰለ እኔ አልጠፋም ከሚዲያ ላይ ስለኔ ስለተወራ ከሚዲያ ላይ አልጠፋም ወይ ከእስራኤል አልቀርም አንዳንድ ሰዎች የተወሰኑ ሰዓት ላይ የሆነ ነገር ሲወራባቸው ከኢንስታግራማቸውም ላይም ከፌስቡክ ላይም ከሚዲያ ላይ ባጠቃላይ ይጠፋሉ እኔ ማን እንደዚህ ብሎ ብየ ነው የምጠፋው አልጠፋም ምክንያቱም እነዛ ሰዎች እንዳልኩ ነው በኔ እንደዛ ማውራታቸው ጥቅም ባይኖረው እጠፋ ነበር ስለኔ ያወሩ ግን እየተጠቀሙ ነው ሰው በኔ ስር እየተዳደሩ ስለሆነ ማውራት ደሞ አክቹሊ ምን መሰለ ማውራት እውቅና አይጠይቅም እውቅና ስለ ይሄ እውቀት አይጠይቅም መማር አይጠይቅም ማንንም ሰው ደስ ያለውን ተነሱ ስለሌሎች ማውራት ይችላል ያ ግን እኔ አይገልጸኝም ሚስቴ ወይንም ገርል ፍሬንዴ ምን አይነት መስፈርት ብታሟላ ይሄ ከባድ ነው አንተ የምትፈልጋቸው ነገሮች ብዙ ጊዜ ሰዎች ጋር አታገኝም ፍቅር ደሞ ማለት መግባባትና አዛ ነገሮች ከገባ በኋላ እነዚህ ነገሮች ማቻቻል ይመስለኛል ግን እኔን ኮደደች በቂ ነው መስፈርቷ እኔን መውደድ ከሆነ ሌላው ነገር ያስተካክልን እንመጣለን እንግዲህ ልጅ እግዚአብሔር ስጦታ ነው ብዬ አምናለሁ እነሱ እንዳሉኝ ሰባት ልጅ አለ ብለውኛል እና ሰባት ልጅ ቢኖረኝ በጣም ነበር ደስ የሚለኝ ምክንያቱም ቤታችን ውስጥ 6 ነን እንደምታውቀው አንተ ታናሽም አለኝ አንድ በአንድ አመት የሚያንስ አቤል የሚባል ታናሽ ወንድም አለኝና ሁሉም አግብተው ወልደዋል እኔ ብቻ ነኝ የቀረውትና ሶሻል ሚዲያ ላይ ሄኖክ ልጆች እንደዚህ ምናምን አንድ ሰሞን ተወርቶ ነበርና እኔ ልጅ የለኝም እንግዲህ እስካሁን ልጅ ተብሎ የተመጣ ጉዳይ የለም ዝም ብሎ በመናው ዓለም የተፈጠረ ነገር ነውና ልጅ ቢኖረኝ ደስ ይለኛል ኦፍ ኮርስ ይኖረኛል ወደፊት ልጅ ከእግዚአብሔር ነው አሁን ግን ልጅ የለኝም ቤቱ 6 ነን በተለያዩ ሚዲያዎች ላይ ስለነሱ ለመናገር ወደኋላ ብያለቅ ምክንያቱም በመጥፎም በጥሩም ሁኔታዎች ውስጥ ምንም ነገር ቢሆን ቀድሞ የሚደርስ ለቤተሰብ ነው ለኔ ደግሞ እንደ ቤተሰቦቼ ከጎን የሆነ ሰው የለምና 3 እህት 2 ወንድም አለኝ ቤት ውስጥ 6 ነን በስም ልጥራለህ ሉላ አለች ሃናን አለች ዳንኤል አለ ማርታ እኔ ያለው አቤል አለ በእነሱ ጉዳይ ላይ አልደራደርም ቤተሰብን በተመለከተ ምንም አይነት ቧልት ምንም አይነት ስድብ ምንም አይነት ሹፈቶችን ልትቀበል ትችላለህ ምንም ነገር እስከዛሬ ድረስ ግን በቤተሰብ ጉዳይ ስላልተመጣ ነገሮችን ይተዳደሩበት ብዬ አልፌያለሁ በቤተሰብ ጉዳይ ግን አሁንም ነገም ከነ ወዲያ በቤተሰብ የሚመጣ ነገርን ግን መታገስ አልችልም የኔ ዊክነስ ቤተሰቦቼ ናቸው ቤተሰቦቼን በጣም ነው የምወደው ቤተሰቡን የማይወድ ሰው አክቹሊ የለም የኔ ግን ትንሽ ይለያል ስፔሻሊ እናቴ ላይ ባለኝ ነገር በምንም ነገር ልደራደር እችላለሁ እናቴን በተመለከተ ግን ሞት የሚባለው ጥግ ድረስ ነው የሚሄደውና እዚህ እንድደርስ ምንም የትም አልደረስኩም አሁን ገና ብዙ ነው የኔ ሐሳብ ብዙ ነገሮችን ነው ማቀደው ወደፊት እግዚአብሔር እንደ እግዚአብሔር ፈቃድ እነዛ ደረሱ እነዛ ቦታዎች ላይ ደርሼ ራሴን ማየት ፈልጋለሁ ግን አሁንም ቢሆን አው እቺ ላለውባትም ደረጃ ድረስ ለደረስኩበት ነገር ቤተሰቦች የተመስጋኞች ናቸው ስፔሻሊ ደግሞ እናቴ ምንም ጥያቄ የለውም ሀገር ስትኖር ነው እናተህን መውደድ ስራህንም መስራትም የምትችለው አሁን ስፔሻሊ ያለንበት ጊዜ ትንሽ ያስፈራል በአንድነታችን ጉዳይ ላይ ብዙ ነገሮች እየመጡብን ነው ብሔርን ከብሔር የሚያጋጩ ለነሱ ትንሽ የሳንቲም ለማግኘት ተብሎ ዩቲዩብ ላይም ይሁን ፌስቡክ ላይም እውቀት የሌላቸው ሰዎች ስለ ሀገር ሲተነትኑ ስታይ በጣም ነው የምታዝነው እና እንደውም ዩቲዩቡንና አሁን የመጣው ይሄ የሶሻል ሚዲያዎችን ነገር ሞር ለሀገር አንድነት ለሀገር ግንባታ መጠቀም ስንችል ያኔ እነዚህ ሶሻል ሚዲያዎች ባልነበሩበት ሰዓት አባቶቻችን እንዴት ነበር እቺን ሀገር የጠበቋት ስለዚህ መልእክት ላስተላልፍና ከሀገር በላይ ምንም ነገር ስለሌለ አባካቹ ፐርሰናል ሰዎች ላይ የምትሳደቡ ሙድ የምትይዙ ሰዎች ምናምን በአካል ብንገናኝ እኛ ከናንተ በላይ ሙድ መያዝ እንችላለን መቀላለድ መጫወት መደባደብም ሆነ እንደባደባለን ግን ሀገር ሲሆን ግን ሀገር ማለት ትልቅ ብዙ ነገሮችን ተሸክማ የቻለች ነች ሊቢያን ተመልከቱ ሶሪያን ተመልከቱ እነ ግብጽ በሰዓቱ እነ ሁስኒ ሙባረክ ለማውረድ በተፈጠረው ሁኔታ ላይ ሀገር ፈርሷል ስለዚህ እቺን ሀገር ስትኖረውና ሁላችንም ማውራት ምን እንችል ወባካቹ ቆንጆ ቆንጆ ስቶሪዎች እየመጡ ስለሆነ በዛ ላይ ደግሞ ክፍያውም ሆነ እየተሻሻለ ስለመጣ እንዳልከው አሁን ላይ ካሉት ስራዎች ውስጥ ወይ ከሚከፈላቸው ውስጥ
ጥሩ ክፍያ አገኛለሁ። ሶ ምትወደውን ስራ ደሞ እየሰራ ጥሩ ክፍያ ካገኘ ማንንም ሰው እንቢ አይልም። እሱ አንድ ነገር ነው። የመብዛት የሚስጥር ምንድነው? ቆንጆ ቆንጆ ስቶሪዎች ስለመጡ ነው። ሌላ ምንም አይደለም። ሁለት ተፈላጊነቱም ስላለ ነው። ምንም አይሱም አይካድ። ከዛ በተረፈ ተከታታይ ድራማዎች ላይ ትንሽ ቢዚ ሆኛለሁ። አሁን ሶስተኛ ተከታታይ ድራማ ተቀበልኩኝ። ሶስቱም የተለያየ ቫይራይቲ ያላቸው ካራክተሮች ናቸው። እንግዲህ እስቲ ከእግዚአብሔር ጋር እነሱን እየሰራ ነው። ሌላው አዲስ ነገር ምንድነው? እኔ ፕሮዲዩስም አድርጋቸው አሁን ሁለት ፊልሞች አሉ። ኔክስት ዊክ የሚጀምሩ እነሱ ላይ ካስቶች እየመረጥኩኝ ነው። ራሴ ዳይሬክት ማረጋቸው ስራዎች ናቸው። ስለዚህ አሁን እንግዲህ ከእግዚአብሔር ጋር ወደ ፕሮዲዩሲንግም እየመጣ ነው ያስባለሁ። ድራማ ነገሮችን ወዳለሁ። ድራማ ነክ ዘጎችን ደስ ይሉኛል። እነሱ ሞር ቤተሰባዊ ነገሮችንም ስለሚያካትቱ የድራማ ዘጎች የሚያጫውቱ ነገሮች አሉ። ይሄ ስሜት ላይ የሚሰሩ ሞር ካራክተራይዜሽን ላይ ነው በብዛት። ስክሪፕቱን ከተቀበልኩ በኋላ ስክሪፕቱን ካየሁት በኋላ የኔ ካራክተር መርጬ እዛ ላይ ካራክተራይዜሽን እሰራለሁ። ሞር የሚያጫውት ነገር ሶ ድራማ የሆኑ ዘጎች ደግሞ አንተን የሚያጫውቱ ስሜቶች ስለሚበዙባቸው እነሱን መርጣለሁ። የአርሰናል ደጋፊ ነኝ። አገር ውስጥ የቡና ደጋፊ ነኝ። አሁን እንደውም ትንሽ ወደ ሚዲያው ከመጣው በኋላ ትንሽ ቀንሼ ነው እንጂ ስቴዲየም በመግባት እኔንም ያክላል ነበር። ዮናስ ላይም ደግሞ ያው የነበረው ነገር ስቴዲየሙ ጸቢ በዛል ምናምን የዛን ሰሞን መሸሽ ጀመርን እንጂ በቡና ደጋፊነቴ ብዙ ያቀኛል። ተጫዋች ነበርኩ በነገራችን ላይ። ለቡና ቢ ቡድን እጫወት ነበር። አንድ ነፍሱን ይማረውና ጩጬ የሚባል ልጅ የታቀው ከሆነ እንደውም ማሟለም ሻንቋ ስፕሬላ የሚባል ተጫዋች ነበር። የሱ ወንድም ነውና ቡና ዋናው ቲም ለመግባት ስዩም አባተ ነበረ ምርጫም ያካሄደው። ስዩም አባተን ታቋል አሰልጣኙን። እሱ ምርጫ ያደረገ እዛ ምርጫ ላይ ፋይት ላይ የነበረን ኳስ ላይ እግሬን ሰብሮኝ ለዛ ነው ኳስ ያቆምኩት እንጂ ኳስ ተጫዋች ነበር። ሜቢ አሁን በኳስ ተጫዋችነቴ ነበር ሰው የሚያቀኝ። ከአብዛኞቹ ጋር እንግዲህ እየሰራው ነው። አሁን ሁሉንም እያገኘኋቸው ነው። ብሰራው ብዬ የምመኘው ሰው ሽመልስ አበራ ይመስለኛል። ከሽመልስ ጋር መስራት ፈልጋለሁ። ሽሜ በጣም ማደንቀው ጎበዝ ሰው ነው። ከሱ ቀጥሎ ደግሞ ፍቃዱ ከበደ በጣም የሚያዝናናኝ በጣም የምወደው አክተሮች ናቸው ሁለቱ። ከሴት ሁለቱንም በጣም ነው የምወዳቸው። ማንን ከማን ማበላለጥ እንዳለብኝ አላቅም፣ ግን ሙሉዓለም ታደሰንና እመቤት ወልደ ገብርኤልን እመቤትን በጣም በጣም ነው የምወዳት እና ከሁለቱ ጋር መስራት ፈልጋለሁ። በእኔ እድሜ ደረጃ ያሉት አለም ሰገድ ይመስለኛል። አለም ሰገድን በጣም ነው የምወደው፣ በጣም ነው የማደንቀው። እሱን አሉ ያ ሁሉም እነ ከነ ባባ ጋርም ከነ ማንዴላ ጋርም መስራት ፈልጋለሁ አሉ። ሴት ደግሞ ሜሮን ተሾመን ታውቃታለህ? ሜሪ ከሷ ጋር መስራት ፈልጋለሁ በጣም። በእኛ እድሜ ላይ ካሉት ውስጥ አሁን ሜሪን በጣም ከሷ ጋር መስራት ፈልጋለሁ። አክቲንጓን በጣም ነው የማደንቀው፣ በጣም ነው የምወዳት። ከሷ ጋር መስራት ፈልጋለሁ። ምንም ጥያቄ የለኝም። እኔ በጣም ቆንጆ ነኝ። አቋም ያምራል። እንደዚህ ስል ደግሞ እንዳታሰድቡኝ፣ አላቅም ኮሜንቶች ምን እንደሚሰጧችሁ። ግን ኦፍኮርስ ሁሉም ሰው ያለውን ነገር ያውቃል። አጭርም የሆነ ሰው አጭር ነኝ ይላል፣ ረጅም ሰው ደግሞ ያውቋል የተሰጠውን ነገር። እግዚአብሔር ይመስገን ቆንጆ ነኝ ብዬ አስባለሁ። እግዚአብሔር የፈጠራቸው ፍጡሮች በጠቅላላ ቆንጆ ናቸው ብዬ ስለማምን የተስተካከለ አቋም እሱም ከእግዚአብሔር የተሰጠ ነው። ግን እኔ በስፖርት እጠብቀዋለሁ። ሌላው ከውጭ አክተሮች ማንም ሰው ያውቃል። ቻርልስ ቴሮንን ታውቃታለህ? እንትን ላይ ያለች ሜቢ ተመልካቾቻችን የማያውቋት ከሆኑ ሃንኮክ ላይ ትሰራለች። ስዊት ኖቬምበር ላይ ያለች እንዳንዶም የቴሌግራም ፕሮፋይል ፒክቸር የእሷ ናት። ና በጣም ነው መወዳት እሷን በጣም። ከወንዶች ደግሞ የዴንዝል ዋሽንግተን አድናቂ ነኝ። ብዙ አጋጣሚዎች ላይ ተናግሬዋለሁ። እንደ ዴንዝል አይነት አክተር ለእኔ አይፈጠርም። እና እንዴ እንደውም ታይላንድ ባንኮክ አግኝቸዋለሁ እና ዲፓርቸር እና አራይቫል ላይ የተገናኘ ነው። ሰው ዘልዬ ማለፍ ስላልቻልኩኝ እንጂ በሁለት ጋርዶች ነበር የሚሄደው እሱ እና ጮክ ያለው አይቼው ከርቀት ሰልፊ ለማድረግ ስልኬን ላውጣ ስሞክር ታውቀዋለህ፣ እሱ በጣም ሂውጅ ነው ምናምን እና እርምጃው በዛ ላይ ሰዎች አጠገቡ ስለነበሩ ቶሎ ቶሎ ተራምዶ ስላለፈብኝ ላገኘው አልቻልኩም እና የባንኮክ ተርሚናላቸው ደግሞ በጣም ትልቅ ስለሆነ ዩተርን ለማድረግ በጣም ብዙ መንገድ መሄድ አለብን። ሰው እንደማላገኘው ስለገባኝ እንጂ በአካል የማይቸው በጣም የደነገጥኩለት በአክቲንጉ የምደነግጥለት ሰው ዴንዝል ነው። እሱም አንድ ቻናል ላይ ይመጣል።
አንድ ደግሞ በሶሊያና ሶሊያና የምትባል ደግሞ አንድ ጎበዝ ሴት ፕሮዲውሰርም ነች ዳይሬክተርም ነች ጻፊም ነች። ከሷ ጋር ደግሞ እንደዚሁ አንድ አዲስ ቀረጻ ጀምረናል። አሁንም እሱም በየትኛው ቻናል ላይ እንደሚመጣ ገና አልተወሰነም፣ ግን ኦሬዲ ቀረጻ ጀምረናል። አንዱ ቻናል ላይ እንመጣለን። እንግዲህ በሶስት ተከታታይ ድራማ ላይ እመጣለሁ። ስቄ ከመአለፍ ውጪ ስለማላያቸው ምንም አይመስለኝም። አልከታተልም። ዩቲዩብ ኢንስታግራም አለኝ ፌስቡክ ፔጅ አለኝ። በእነሱ ነው አንዳንድ ነገሮችን ለማየት መሞከረው። ከዛ በተረፈ ግን ብዙ ሰዎች ይናገራሉ። እንደውም አንዳንድ ሰዎች ይጠይቁኝ፣ እነዚህ ዩቲዩብ የሚሰሩ ሰዎች ካንተ ጋር በጣም ቅርብ ናቸው እና ምናምን ሲሉኝ በጣም ደስተኛ ነኝ እላቸዋለሁ። ምክንያቱም የኔን ስም ብቻ በማንሳት እየተዳደሩ የሚኖሩ ሰዎች አሉ። ለብዙ ሰው የስራ እድል ፈጥሬያለሁ ማለት ነው። ከዛ በተረፈ ግን ለኦዲየንሱ እንዲያውቅ የምፈልገው እኔ ቲክቶክ የለኝም፣ ተጠቅሜ አላውቅም ቲክቶክ። ኢንስታግራም ደግሞ አሁን ላይ ሪሰንትሊ ባለው ፎሎወር 165,000 ፎሎወሮች እና ከዛ በላይ ያለው ብቻ ነው የኔ ፔጅ። 1-2-3 ተከፍተዋል። ከዛ ውጪ ፌስቡክ በጣም ብዙ ተከፍተዋል፣ በጣም ብዙ። እንደውም አንድ በአማርኛ ሄኖክ ድንቁ የሚል በአማርኛ የተጻፈ ፔጅ ከፍተዋል እና ከኔ በላይ ነው ፎሎወር ያለው ምናምን ምናምን። ብዙ ነገር ሲፖስት ላይኩም ኮሜንቱም የሚበዛው እዛ ላይ ነው። እና እኔ አንድ ፌስቡክ ብቻ ነው ያለኝ እና እንዴት ብዬ መግለጽ እሱን? ኢንስታግራሙን በፎሎወር መግለጽ ትችላለህ። ፌስቡኩን ግን ከድሮ ጀምሮ አንዳንዴ ምን መሰለ ማቹርድ ስንሆን፣ እኔ አሁን የአንድ ሰው ፌክ አካውንት እንደሆነ ለማወቅ ለምሳሌ የአንተ ፌክ አካውንት እንደሆነ ለማወቅ ፌስቡክ ውስጥ ገብቼ ፒክቸሮች ውስጥ እገባለሁ። ከመቼ ጀምሮ እንደ ፖስተትክ እኔ አሁን በፈረንጅ 2011 ጀምሮ ነው ፌስቡክን ክሬት ያደረኩት። ሰዎች ትክክለኛ የሄኖክ አካውንት ፒክቸሮች ውስጥ ፎቶዎች ውስጥ ገብተው ስክሮል እያደረጉ ወደ መጨረሻው አካባቢ ገብተው ፔጅ ፎቶ ሲነኩት መቼ እንደተፖሰተ ያሳያቸዋል። ለነበረን ቆይታ በጣም አመሰግናለሁ።